አይ ስሜ ኡርጂ ማል ማመጣት ንስን ኡርጂ ኡርጂ ደተኔ ሜነት ሜያት ኡርጂ ማል እንጂ ዋኑም ዱማቲ ሲጫልቲ ወበረባዲ በሪዲናን ሲጫልቲ ቢጉምዛን ሲጫልቲ አማላን ሲጫልቲ ዋኑም ዲዚን ጫልቲ ተቆንቀብ ባዲ ማስታራን ሲጫልቲ ማልጋፊ ማሊጋቡ ጋፊ መንገቡ አናፍ ማና ገለረ ማይ ተከሰለ ከሰተኔ ቆርማትቹ መቱገይ ከናፍ ከስን ጎላሚኒ ቆርማታ ዱዮ ደዚላ ኡርጂኒ ሲጫላ ደንዲስ ሲጫልት ዘንስ ሳልጂ ወዴ ባጌ መስጫልት ሲሎ አት ሞማሊ ነጫት ማሊን ሲጫሎን ዮጥናደ ቆርማታ ዱራን ሲጫላ ጋምቤቲ ነቱ ጋምቤቲ ነጂዚቱ ኦካምበሩን ዘንደንዴዙ ሰሙቆጫ ዲም ዘሙዘ ሰሙቆጫ ስማኔ ወገነ ታልተ ማንን ደግሞ ጋድት ነው ለገና ደም ሜዝ ለምን ታውቅ ዘንድ ወሊላ ዳንስ ሰሜ ዳንስ ሰሜ ንፈቀውታ